ጤና ይስጥልኝ። ይህ የሶደሬ የጤና ዝግጅታችን ነው። በዛሬው የጤና ዝግጅታችን የጨው ነገር የሚል ጽሑፍ ወደ እናንተ እናደርሳለን። አብራችሁን ቆዩ። የሰው ልጅ ጨውን ለምግብነትና ለሌሎችም ጠቀሜታዎች ማዋል ከጀመረ በርካታ ሺህ ዓመታትን አስቆጥሯል። በጨው ላይ ያተኩሮ ምርምር የሚያደርገው ሶልት ኢንስቲትዩት ጨውን በ14,000 የተለያዩ መንገዶች ጥቅም ላይ ማዋል ይቻላል ይላል። ለቁርስ ሊያዘጋጁት ያሰቡት እንቁላል ድንገት ከእጁ አመልጦ መሬት ላይ ሲያርፍ ከእንቁላሉ መሰበር የወለሉ መበላሸት ሌላ ራስ ምታት መሆኑ አይቀርም። ይህ መሬት ላይ የተፈጠፈጠ እንቁላል መሬቱንና የማርጫ ጨርቁን ሳያጨመላልቅ ለማንሳት ከፈለጉ ላዩ ላይ የተፈጨ ጨው ይበትኑበትና ጥቂት ጊዜ ይጠብቁት። ከቆይታ በኋላ ሁሉንም ሰብሰብ አድርገው ለመጥረግ ይችላሉ። የመነቸኩ ቀለምና ቅባት ጠብ ያለባቸውን መሐረም ሻሽና የልጅ ልብሶችን ከማጠበው በፊት ጨው በገባበት ውሃ ላይ ቢዘፈዝፉት ወደ ቀድሞ ጥራቱ ይመለሳል። መደርደሪያዎችንና የማዕድ ቤት ዕቃ ማስቀመጫዎች ጉንዳን እንዳይደርስባቸው ለማድረግ ጨው በተን ያድርጉባቸው። አሳ ቢያምሮትና የሾክ ነገር ቢያማርሮ ዝም አይበሉ። አሳውን ከመጥበሶ በፊት ጨው የገባበት ውሃ ውስጥ ለጥቂት ደቂቃዎች ይዘፍዝፉት። እሾኩ በቀላሉ ይነቀላል። የገዛናቸው እንቁላሎች ደህና የሆኑ የተበላሹትን ለማወቅ አይናችንን አጨንቁረን ወደ ፀሐይ አቅጣጫ በማዞር እንቁላሉን እንመረምራለን። ይህን ምርምር በቀላሉ ለማድረግ የሚያስችለን ዘዴ ጨው ጋር ይገኛል። ከውሃ ጋር የተደባለቀ ጨው በኩባያ ያዘጋጁና የገዟቸውን እንቁላሎች ተራ በተራ ኩባያ ውስጥ ይጨምሯቸው። ጤነኞቹ ይሰምጣሉ፣ የተበላሹት ይንሳፈፋሉ። እንቁላሎች ሲቀቅሉ ውሃ ውስጥ ጥቂት ጨው ጠብ ያድርጉበት። የተሰነጠቁት ሳይፈረካከሱ ባሉበት ሁኔታ እንዲበስሉ ያደርጋል። ሽብሽብ ያሉ አፕሎች የቀድሞ ገጽታቸውን እንዲይዙ ለማድረግ ጨው የገባበት ውሃ ውስጥ መዘፍዘፍ በቂ ነው። አዲስ የጥርስ ብሩሽ ገዝተው ከመጠቀሙ በፊት ጨው ያለው ውሃ ውስጥ ይዘፍዝፉት፣ ለረጅም ጊዜ ይገለገሉበታል። የቡና ማፍያው ከጀበና ውጭ ያሉት ውስጣቸውን ለማጽዳት ካሰቡ በጨው ይሹት። የባኞ ቤት ገንዳና የሽንት ቤት መቀመጫዎች አንጸባራቂ ጽዳት እንዲጎናጸፉ ለማድረግ ከጨው የተሻለ ንጥረ ነገር አልተገኘም። ከቪም አሊያም ከሌላ የማጽጃ ኬሚካል ጋር ተደባልቆ ቢጸዳበት የልብ ያደርሳል ይባልለታል። ቀይ አሊያም ነጭ ሽንኩርት ሲቀጥፉን ቆይተው ጠረኑን ለማስለቀቅ ውሃና ሳሙና ተመራጭ ቢሆንም የልብ አድርሶ ጠረኑን ሙሉ በሙሉ አያስወግድም። በተለይ ከማይዝግ ብረት፣ ስቴንለስ ስቲል የሚሰሩ የማዕድ ቤት ዕቃዎች ጠረን አልባ ለማድረግ በጨው ይሹት። ከጣቶቹ ላይ ለማስለቀቅ ደግሞ ኮምጣጤና ጨው አደባልቀው ይጠቀሙ። ከፍ ባለ ዋጋ ብራንዱንና የተመረተበትን ስፍራ መርጠው የገዙት አይብ ወይም ቺዝ ሻጋታ ሳይዘውና ሳይበላሽ ለረጅም ጊዜ እንዲቀመጥ ለማድረግ ፍሪጅ ውስጥ ከማስገባቱ በቂ አይደለም። በጨው ውሃ ውስጥ ተነክሮ በቆየ ጨርቅ ጠቅልለው ፍሪጅ ክተቱት። ምንም አይነት ሻጋታ አይደርስበትም። የጥርስ ሳሙና እየተወደደ በመሄዱ በርካታ ሰዎችን የእንጨት መፋቂያዎችን እንዲመርጡ አድርጓቸዋል። በብሩሽም ይሁን በመፋቂያ ጥርስዎን አዘውትረው የሚፈቁ ከሆነ በማጽዳት ኃይሉ አስተማማኝ የሆነውን የጨውና ሎሚ ውህድ ያዘጋጁ። ሲኒ ላይ ጥቂት ውሃ ካደረጉ በኋላ ሎሚውን ጨምቀው ጥቂት ጨው ይጨምሩበት። ጣዕሙ በጣም ከጎመዘዘ ውሃ ይጨምሩ። ከዚህ ውህዱ ጥቂት ጎንጨት ብለው ጥርስዎን መፋቅ ይጀምሩ። በተለይ አርቲፊሻል ጥርሶችና ኦርቶዶንቲክ አፕሊያንስ የተሰሩ የጥርስ ቁሶችን በጥሩ ሁኔታ ለማጽዳት ከዳቦ ማብኪያ ቤኪንግ ሶዳ እና ጨው የተሰራ ውህድ ተመራጭ ነው። አንድ እጅ ጨው ለሁለት እጅ ማብኪያ ይበቃል። መጠኑ በቡና ማንኪያ ቢሆን ይመረጣል። በአፍ ውስጥ የተፈጠሩ ቁስሎችን ከጀርሞች ለማጽዳት በቀን በርከት ላለ ጊዜ ብዙም ጨው ባልበዛበት ውሃ መጉመጥመጥ ይመከራል። የቢምቢ አሊያም የትንኝ ንክሻ የፈጠረውን የቆዳ መቆጣት ለመከላከል በጨው ውሃ የተነከረ ንጹህ ጨርቅ የሚያሳክከው ስፍራ ላይ ማድረግ አስገራሚ ውጤት ይሰጣል። ከወይራ ዘይት ጋር እየተደባለቀ ሲታሽም ጥሩ ውጤት ያስገኛል። ገላውን ከታጠቡ በኋላ ውሃው ከመድረቁ በፊት በጥሬ ጨው ገላውን ይሹት። የቆዳ ልስላሴን ከማስጠበቁ ባሻገር የደም ዝውውርን ያሻሽላል። ጉንዳኖች በጨው ላይ መራመድ አይወዱም። በበርና በመስኮር ስንጥቆችና በሌሎችም ቀዳዳዎች ወደ ቤቶ እየገቡ ካስቸግሮ በእነዚህ ስፍራዎች ላይ ጨው በተን ያድርጉም። አዲስ የገዟቸውን ሻማዎች ከመለኮሶ በፊት ጨው በዛ ያለበት ውሃ ውስጥ ለጥቂት ሰዓታት ይዘፍዝፏቸውና ከማብራቶ በፊት በደንብ ያድርቋቸው።
ሻማው ከተለኮሰ በኋላ ቀስ እያለ ስለሚንጠባጠብ ከተከረለት ሰዓት በላይ ሲንቦገቦ ያመሻል። አበቦች በማስቀመጫው ውስጥ ከመግባታቸው በፊት ጥቂት ጨዋ ውስጥ በተን ቢያደርጉበት አበቦቹ ለዛቸውን ሳይቀንሱ ወረዘም ላሉ ቀናት እንዲዘልቁ ያስችላቸዋል። ሰው ሰራሽ አበቦች አቧራ ሊይዙና ሊቆሽሹ ይችላሉ። አብዛኛዎቻችን እንዴት ማጽዳት እንዳለብን በቂ መረጃ የለንም። አበቦቹም በጨዋ ውስጥ ለጥቂት ደቂቃዎች ነክረን ብናወጣቸው ልክ ሲገዙ እንደነበረው ጽድት ይላሉ። እነዚህን አበቦች እርሶ በመረጡት አደራደር ለማስቀመጥ ቢፈልጉም እየተንሸራተቱ ማስቸገራቸው አይቀርም። የአበባ ማስቀመጫውን በጨው ይሙሉትና ጥቂት ቀዝቃዛ ውሃ ይጨምሩበት። ጨውን ወደ ጠጣርነት በመቀየር አበቦቹ እርሶ በፈለጉት አቀማመጥ ያጸናቸዋል። ከፕላስቲክ የሚሰሩ የቤት መጥረጊያዎችን የሚመርጡ ከሆነ መጥረጊያውን ከገዙ በኋላ ጥቅም ላይ ከመዋሉ በፊት ለብ ባለ የጨው ውሃ ውስጥ ለ20 ደቂቃ ያህል ይዘብዝፉት። ለረጅም ጊዜ ጥንካሬውን ጠብቆ ያገለግሎታል። ከመዳብና ነሐስ የሚሰሩ ቁሶችን ለማጽዳት ሲሉ ውድ የማጽጃ ምርቶችን መሸመት አይኖርቦትም። ምርት የተባለውን ማጽጃ በቤቱ ለማዘጋጀት የሚያስፈልጉ ጨው፣ የስንዴ ዱቄትና ኮምጣጤ ናቸው። ሶስቱም በተመጣጣኝ በሆነ መጠን መሰፈር ይኖርባቸዋል። ውህዱን በለስላሳ ጨርቅ እየነከሩ እቃዎቹን ይሸዋቸው። ቀጥሎ ሳሙና በተቀላቀለበት ለብ ያለ ውሃ ይጠዋቸው። እንደ ስኒከር ያሉ ካናቫስ ሹዝ ተብለው የሚጠሩ ጫማዎች በተለይ በበጋ ወራት ሽታ ሊፈጥሩ ይችላሉ። ያለ ካልሲ የሚጫሙ ከሆነ ደግሞ ጠረኑ አያስጠጋም። ይህን መጥፎ ጠረን ለማስወገድና እርጥበትን ለመቀነስ በየጊዜው እነዚህ ጫማዎች ውስጥ ጥይት ጨው በተን ማድረግ ይጠቅማል። በክረምቱ ወራት ልብስ አጥቦ ማድረግ አስቸጋሪ ነው። ልብሱ በብርዱ የተነሳ ሊቀዘቅዝ ይችላል። ይህን ለማስወገድና በቶሎ እንዲደርቅ ለማድረግ በመጨረሻው የማለቅለቂያ ውሃ ላይ ጥቂት ጨው ይጨምሩ። ይህ የሚሰራው ግን ልብሶን ደጅ የሚያሰጡ ከሆነ ብቻ ነው። በልብስ ላይ አለቅም ብሎ ያስቸገረ ዝገት አሊያም ሌላ ኬሚካል፣ ቅባት ወዘተ ካለ ጨውና ሎሚ ከደባለቁ በኋላ ችግር ያለበትን ስፍራ ይሹትና ፀሐይ ላይ ይዘርሩት። ከጥቂት ሰዓታት በኋላ አለቅልቀው እንዲደርቅ ያስጡት። ውድ አድማጮቻችን፣ ስለ ጨው ነገር ያነሳ ነው የሶደሬ ጤና ዝግጅታችን በዚሁ አበቃ።